እባክህን ተመመነኝ በዚህ አዲስ አመት እንደው የሚመጣጥም ይባል ነገር ካፉ ላይ የሚነቅል ነገር አምጣልኝ ሚሳለህ አንታሽ ነገር የለም መጣጥ የሚያስጠላው ነገር በላውያ እንደው ስለመዳን ያልኩልሽ እንደው ስለመዳን ነው ባልልኝ አክሰው ስለመዳን ነው ባልልኝ ምንም ነገር አክሰው ስለመዳን ነው ልብልኝ እንደው ምን ይሻለኛል ስለመዳን ነው ምን ነው የምትለኝ ይቅርታ አድርግልኝ ነው ስንት ጊዜ ነው ይቅርታ ማረግልኝ እንደው ዛሬ ስለመዳን ያልኩልሽ ይሄ መጨረሻ ነው ተለመኝ ምን ነው የመጨረሻ አንበቀን ተመጣለይ መጨረሻ ትላለ ካለመኝ እንትላለ ያው ሰው ስለወንድ ልጅ አብላኩለሽ ስለወንድ ልጅ ብለሽ አረ ባክሽ ባልሽ ነኝ ምን አለበት ድንጋዩን እንኳን ታነሽ ድንጋዩን ከላይ ላይ አታነሹ እንደው ስለዚህ ግቢ ድንጋዮች ይጠየቁ አንተ ስንት ድንጋይ ነው ተሸክመ መጣ ነው ከላይ ላይ ያነሳው ዛሬ መጨረሻ ነው ብየሻለሁኩ ዛሬ መጨረሻ ነው ተነስ እሺ እስቲ ቁጭ በልና እንነጋገር ምንድነኝ ነው ላንተ አንቺ ለኔ አጭሩ ድንቀርሽ በዘርዘር ኡፍ ደስ ባለ ነገር እሺ እንግዲህ አንቺ ለኔ እናቴ ነሽ አባቴም እህቴም ወንድሜም አክስቴም አጎቴም ማንነቴ ክብሬ መውጣት መግባቴ መተኛት መነሳቴ መብላት መጠጣቴ ሁሉ ነገር ይሽ ይሄን ሁሉሽ ለምትላት ሚስተር የሚገባት ይሄ ነው ሞት ነው የሚገባት ሞት አረ ካንቺ በፊት ነኝ ክምብል ያርገኝ ምን ነው ለምትያልሽ ሐኪሙ ምን አለ እውነት ምን አለ ያለህንም አታስታውስ መጣጥ እንዳጠጣ ያለው አንቻንሽ ይሄን ነገር እንዳንሽ ይሄን ነገር እነሱ እንዳጠጣ ብሎ አንደካ አልጠጣም እኔ ከዛሬ ጀምሮ እንድሽ ብዬ ነው ማልጠጣው ሙጭ እድሜ ልክህን ሙሉ ትቻለው እንዳልካለ ትላንትና ለሊት መጣጥ ስጠጣ አድረ 9 ሰዓት ጫርቆ ነው የገባውና ያው እስካሁን ድረስ አመቷል ሙሉ ድረስ እስከ ምሽት 3 ሰዓት የተኛው ምንድነው ሲያንተ ችግርግ ሰው ቤት አውዳመት ተከብሮ አልቋል እኛ ቤት ገና ነው አሁን ሊጀመር ምንም አይደለም እሺ ቅርታ አድርግልኝ ብዬ እንደ ምን አለበት እሺ እሺ ይቅራልሽኝ ግን ይቀርብ ይያለው ምን አማራጭ አለኝ ነው ድዛ ወድሻለሁ ኮነት እኔ እኔም ወዳ እሰይ አቦካር ይዋታ ለኔ ቆንጆ ምን ይያልሽ ነው እስቲ ከቀኝ ወደ እዛ እንቁላል ገዝቼ ማለት እንቁላል ይምን እንቁላል ዶሮን ሰርቼ ከተጣረስን ሰዓቱ ነው ካሁን ካሁን አንተ ተነሳለ ይያልኩ እየጠበቅኩ አሁን ገዝቼ ነው በእናትሽ ይሄን ማን እኔ ገዝቼ መጣታል በዚህ እንቁላል ጋስሽ እንጂ እኔ ቆንጆ እሺ ባልተው ነው እንቁላል አንዴ ገዝቼ መጣለሁ ችግር የለም እሺ እሺ የሰንት ልግዛ ያ ሀብር እሺ ይሄንን እንድንጋይን ጋስ ይዘበጣጣ እሺ ታባ ወይ አይነት ነው ዝም ብለህ ባልፋታን ነበር እሺ እንደና እንግዲህ በግማሽ ታሪክ ነው እናብራራ እሺ እሺ ማጊዬ እሺ እናት እሺ ዘንድሮ ሰይዝ ሁሉ ወልቶታ አፍራ ነው በየቤታቸው ባሎቻቸውን ያዘው ወይ የመጡትም እኮ ሹልክ እያሉ ነው ቆይት እንዴት አመሻችሁ ሰላም ነው ይቅርታ እንዴት አመሸን ለማለት ነው ሰላም ጥሩ ወይን ከሰ ማነህ አረጋጋ ማን ነህ? ምን ይላል? በቃ ጅምላ ጀርሰና በሽርጫው ነው ብቻ። አጣ ምን ይላል? ዝም ብሎ ጅን ስፈኝ ጎርደን ጅን። ጅን ምን? ወይ ምን? ተነጣ ተረክ ነው ጣው ማከ ተረብ ምን ይላል? ሃ? እንዴ? ለምን ጀመረ ጊዜ ተረክ ማከ ተነሳስተናል? ደብሊውን ሲል Thank you.
ጤዛይ ደስ እንዴት ማለት ጎበዝ ልጅ እንዴት ማለት ምክንያቱ ኢማም መጠጥ ቀጂ ደስ አይለኝ እንዴ ያስበለኝ እንዴ ያስበለኝ እንዴ አንተ እንዴት ያስበለኝ ፋሽን እህ ማለት ምን ልበል ዝም በል የደወሉላቸው ደንበኛ መስመሩን እየተነጋገሩበት ስለሆነ እባክዎ ትንሽ ይጠብቁ። ሃሎ ኢሰማ ኤፍኤም ነው? አንተ እስካፈራችሁ በስንት ዘመናችሁ ከያዛችሁ እንኳን አደረሳችሁ። ኤፍኤም እና መላው ኤፍኤም ማንም እንዴት ሰላ እሺ ደምራ እ